سلام دينا يوبا سلام دينيس الله اكبر مسكن تنجر تبال الله ايوب بال الله زار انت جاي متوت موسيقى لما موكر نبر موسيقى بتاعنا نو مودونا دس يا فلاغوت كالش لمن يوبا جاي هدا شات موكريم تبيي لزاني متوت ماشي نا من اينت موسيقى نو متوت يالبي استي دمصشل لسمعونا يا سوجت تچاوچالش اه يا سوجت موسيقى موكر الله بسو دمصشن سمتن ميدبشن نغر موكر الله استي شي سلازي لموكر اه استمسشن نسمع و بيت اسمكيتو عملي كلاماره نترك نجنجو ولا درو ككرره اندمن بيلا وغاك بمن ساندبتي كتوندي تشلالو بيقر سمغوداتي ارنديتي زلكا አረንዴት አረንዴት ይዘለቃል አብሮ መኖርም ያበቃል ድድድድ እንዴ ነበር ቆይታይ አሪፍ ነው አሪፍ ድምጽ አለሽ እስቲ ደሞ ካንቺ ጋር መሄድብሽን ነገሮች መሄድብሽን ዜማዎች ሞክረን እንሞክራለን እንጂ ይሄን ጥሩ ነው እየተጫወትሽው ወደም እንደመጀመሪያ አሪፍ ነው አዎ ጥሩ ነው እንደመጀመሪያ አንድ ሙዚቃ ለመስራት ምንድነው የሚያስፈልገው ያው መሰረታዊ ድምጽና ድምጽ ነው ከዛ ግጥም ዜማ ነው የሚያስፈልገው እና ጥሩ ድምጽ ጥሩ የተፈጠረ ድምጽ አለሽ በጣም አመሰግናለሁ እና አንዴ የሆነች እስቲ ዜማ አለች እሷ ነው ይሄን ሞክራታለን ሰምተሽው ምትወጁ ከሆነ ሰጥሽና አጥንተሽው ኔክስት ስንገናኝ እንሞክራለን ደስ ይለኛል በጣም የብዙ ድምጻያኖችን ሙዚቃ እንዳቀናበርክ ሰምቻለሁና የማኔ ማናቸው ካንጋፋ እስካሁን አሉ ወይም ደግሞ ይወጡ ነው ከሚባሉ ድምጻዊ ወይም ደግሞ ሙዚቃኞች የሚባሉ ስራዎችን ሰርታል እና እሱም በጣም ያው ገና ነኝ እኔ በጣም ገና ነኝ ደርግት የነ መድረክ ላይ ብዙ ከብዙ ሰው ጋር እድሉን አግኝቼ ተጫውቻለሁ ከመሐሙድ አህመድ ጋር ብዙ አሉ ብቻ በአብዛኛው በተለይ ኦሮሚኛ ሙዚቃዎችን በደንብ እንደምታቀናብር ሰምቻለሁ ለዚህም ደግሞ አንዱ ምስክር አንዱ ዓለም ጎሳ ነውና ስለሱ ብታወራን ደስ ይለኛል ያው ኦሮሚኛም አማርኛም ትግረኛም የደቡብም ማቀናብር ያለው ሁሉንም ሰራለሁ ካንዱ ዓለም ጋር ዋሆዬ የምትባል ዘፈን አለ የከሚሴ ስልት ያላት ዘፈን ነው እሱን ሰርተናል በጣም ያው አንድ አለም እንደሚታወቀው በጣም ጎበዝ ዘፋኝ ነው እና በጣም አሪፍ ጊዜ ነበረን ከሱ ጋር ኢላሌ ወሎቲ ሲርከተን አርጋት ቡርቱኔ ኮቲ አንቱረረቶይ ኢላሌ ወሎቲ ሲርከተን አርጋት ቡርቱኔ ኮቲ ወይ መጋልዳም መጋልዳ ወይ መጋልዳም መጋልዳ ምን አይነት ዘፈኖችን ነው የምታቀናብረው? ሁሉንም አይነት ይመቸኛል እኔ። ሞርገን ሬጌ በጣም ፌቨራይቴ ነው። ዳግም ተስፋዬ አሎድሽም የሚል ሬጌ ሰርቼ ነበር። እሱ ጥሩ ተቀባይነት አግኝቷል። ሌላ ደግሞ ኢሳያስ ታምራት አይዶል ኢትዮጵያን አይዶል ሁለተኛ ያወጣው እሱ ሁለት ሙዚቃ አቀናብሬ ያለው ሁነት አለኝ የሚል ሁለተኛ ደግሞ የባል ዘፈን ናሱም ጥሩ ነበር ብቻ ብዙ ስራዎች አሉ። ከሰራቸው ስራዎች አንዱን ተከታትለን እንመለስ። እሺ ጓብሶ ቢታይ ካፉቹም ቢወጣ ለበኮርቶ ቻላቢላት ከፍቅር ቢነጣ ብትወደኝም እንደ ነፍሷ ብታረገኝ የቀንሱሷ ስትደውል አላነሳ በሄድኩበት ተከትላ እየሆነች ነው ጥላ አይናይ ዞርም አያማትር አይገባውም የሷስ ፍቅር Yeswas fikr oh no alodishim atgebin kasabe bekayka
ሰማሽ ረቂቃ ተገበው ኩራት ሳይሆ አጉል መጀነን በበረሃነው ማይበቅልበት ወይነ በረሃነው በረሃነው فكر لا دام باي غباو نغرو مدير بالمولاج يا سو زرن بالا فرو فكر اي سمرم باندو اغم بچا انديو بيهون انجي مسم بچا من حبت بينورش وبت بيك بشم قلزون انجي انيا لور بشم ايوبا يا بتعم من نود دونا بتعم من ناكبرو نبسوني مارو يا إلياس ملكانا ያ በጋስ አርናቂ ነው ይባላል እዚህ ጋር እንደመመለከተው ፎቶቻቸው በትልቁ አሉና እንዴት መጣ ያው ከድሮ ጀምሮ ቀንብበርም የጀመርኩት ኤልያስንና አበጋዝን እየሰማው ነው በጣም ለነሱ ትልቅ ፍቅርና ትልቅ አክብሮት ትልቅ አርናቆት አለኝ ያው በነሱ ነው ያለፍነውኛ እንዴት ወደዚህ ነው ያልገባቻልክ ያ ሙዚቃ በጣም ወድ ነበር ከልጅነቴ ቸርች ውስጥ ነው ያደግኩት ና ፕሮቴስታንት ቸርች ውስጥ ኳየር ውስጥ ነበርኩኝና በዛ ነው ያደግኩት እዛ ያው ሙዚቃ ስንሰማ ምናምን ፍቅር አለን ያው አሳዩን እንላለን ምናምን ኪቦርድ ጫወት ነበር ከዛ ኪቦርድ መጫወት ጀመርኩኝ ያው ትልቅ ፍቅር ስላለኝ ነው በዛ ፍቅር ነው በስራ ግዴ ተለያዩ ገጠመኞች ይገጥሙናልና አዝናኝ የሚባሉ ገጠመኞች እንደገጠሙ ሰምቻለሁ ከነኔ ካማውራ ለተመልካቾቻችንም አንደ በተዋራ ደስ ይላል ያው ባንድ ላይ ስንጫወት ነውና ለካ ድምጽ ያው ክለብ ውስጥ ነው ግን የድምጽ ብክለት ነበር መሰለኝና ፖሊሶች መጣው አስቆሙን እና በጣም ድምጽ አበዛችሁ ምናምን ነገር አሉ ከዛ በቃ የሆነ ከኛ ውስጥ አንዱ ተናገራቸው መሰለኝ ሁላችንም እስከ ጊታሪስቱን ጊታሩን ይዞ ኪቦርድ ይዞ ሙሉ ባንዱን እንትን በፓትሮል ተጭነን ፖሊስ ጣቢያ አደረን ማለት ነው እስከዛ ሰዓት ምንም አያመጡም ይያላችሁ ነበራ አዎ አንድ ያው ያ ነው ገጠመኝ አንዴ ደግሞ እዚህ ሙዚቃ ያቀናበርክለት እንዳጋጣሚ እየሰራ ጌቴ ስልክ ተደወለ ስልክ ሲደወል ደግሞ ስልክ ይደወለው የድምጻዊ ቴዲ አፍሮ ነበርና እንዴት ነበር እሱ ገጠመኝ በጣም ያዝናና ገጠመኝ ነውና እሱንም ብታወራ ደስ ይለኛል በጣም አዎ አንዴ የገጠመኝ ያው ብዙ ጊዜ የሙዚቀኛ ነው የሚገባው በርግጥ ፊፍዝ እና ሰከንድ ዜማ ነው ይዞ የመጣውና ሰከንድ ዜማውን አይደልና በጣም ጥሩ ዜማ ነው አልነው ከዛ ይሄ ፊፍዝ ነው ስለዚህ ከዚህ ጋር መዋሃድ አለበት እንዲሄድ መሆን አለበት ወይ በዛ መንገድ እንስራው ካልሆነ ደግሞ ቀይረው ወደ ሙሉ ሰከንድ አድርገን እንስራው ተባብለን ሙዚቀኛ ነው የሚገባው በርግ ከዛ ዝም ብሎ ሄደና በነጋታው መጥቶ ትላንት እኮ አወሳሰባችሁብኝ
لك سكند سياتر فيف زدمو سيرزم نو ناندزا نيام غرا غبان بقى كذا اسردانو نا اندزا اندزا عينت غطمنيوچ بزوالو بسرا لا يا بزو ميازنانوم غطمنيوچ አሉ ሚያስተብሩም غطمنيوچ አሉ አንድ አንድ ጊዜ ሙዚቃ ከመቀናበሩ በፊት ቀብድ ይከፈላል ቀብድ ከወሰዱ በኋላ የተወሰነ እንትኑን ወስደው በዛው ክሊፕ የሚሰሩ ሰዎች አሉና እሱን እንደ ባለማያ እንደታዩዋለ ችግር የለውም በርግጥ በርግጥ ሁሉም ስራው አርቆ ኦዲዮ ካለቀ በኋላ ወደ ክሊፕ ቢኬድ ባይነኛ ነው ብዙ ጊዜ ግን አንዳንዴ ደግሞ ሳምፕሉ ኦሬዲ ካለቀ በኋላ ምንም የማይጨመርበት የማይቀነስበት ሚክስ ማስተር ብቻ ቀርቶ ከዛ ከቸኮሉ እንደዛ ያረጋሉ አንዳንዴ አንድ ሙዚቃ ሰርቶ ለመጨረስ ወይ ደግሞ ለማቀናበር ምን ያህል ጊዜ ይፈጃል ዋጋውስ እንዴት ነው እንደ እንትኑ ነው እንደ አካሄዱ ነው አንድ ስራ ጥንቅቅ ብሎ በሁለት ሳምንትም ሊያልቅ ይችላል በአንድ ቀንም አሁን ኃይሌ ኃይሌ ሚለው ዘፈን የቴዲ አፍሮ በአንድ ቀን ያለቀው ልክ እንደዛ አይነት እንደዛ የሚያልቀበትም ሁኔታ ሊኖር ይችላል ጊዜም ሊፈጅ ይችላል አይታወቅም አንዳንድ ጊዜ አሁን ሙዚቃ ለማቀናበርም ቢሲለ ወይ የድምጻዊው መኮንን ካልሆነ ደግሞ የማህሙድ አህመድ ነው የምትሰማው አዎ ብዙ አሉ ብዙ ምሰማቸው አሉ ያው እነሱን ስሰሚ እንደ አዲስ ተነቃቀያለሽ የኤልያስን ስራዎች ስሰማ አፍጋዝ የሰራቸውን ስራዎች ስሰማ የውጭ ሙዚቃዎች ስሰማለሁ እና ያው ሙድ ሻሪፍ እንደሆነና ወደዛ መንፈስ ወደ ቅንብር መንፈስ ለመሄድ ነው እንደዛም ይደረጋል እና አድማጭም ነኝ የሙዚቃ አድምጣለሁ በጣም ምትወደውና ምታደንቀው የትኛው ሙዚቀኛ ነው ወይ ደግሞ የትኛውን ሙዚቃ ነው ብዙ አሉ በጣም ብዙ ናቸው በጣም እንዳልሽው ዮብ መኮንን መሐሙድ አህመድ ብዙ አሉ በጣም የውጭም የማሊ ሙዚቃ በጣም አድናቂ ነኝ በአብዛኛው ወጣቶች ላይ ነው የምትሰራው ዮብ ወጣቶች ላይ ነው የሚሰራ ይባላልና ምን ይመስላል ተሳትፎ ጠቀሜታውስ ምን ይመስላል ወጣቶች አዎ በብዛት ወጣቶች አሉ ግን አንዳንዴ አቅምም ከሌላቸው ፕሮዲውስ አረጋለሁኝ ተግባብተን እንሰራለን ግን ከተለልቆችም ጋር እሰራለሁኝ እንደውም ብዙ ጊዜ ልምድ ማገኘውና ተለልቅ ብዙ ጊዜ ከዘፈኑ ዘፋኞች ጋር ስሰራ እሰማለሁኝ ያው ለመማር እንደዛ ነው ደቀ ምን ያህል ስራዎችን ትሰራለህ ያው ሳምፕል ሁለትም ሶስትም ልትሰሪ ትችያለሽ ፋይናላይዝ ለማድረግና በትክክል ለማቀናበር ግን አንድ ሙዚቃ ብቻ ነው ሰራ እንደ ሳምፕልና ሌላ ጊዜ ለሚሰራ ስራ ነው ሳምፕል የምትይዙ እንደዛ ግን ሁለት ሶስትም ልሰራ ይችላል አሁን እናማ ይመጣሉ የነማ ሙዚቃዎችን ታቀናብራለክ ወይስ አዲስ የሚያወጡ ሙዚቃ በአብዛኛው አዲስ የሚያወጡ ድምጻያን ናቸው የሚመጡት አንተ ጋር አሉ ብዙ ሰዎች ከኢሳያስ ታምራት በጣም ነው ማደንቀው እሱ ጋር እንሰራለን ጃሉድ ከጃሉድ ጋር ሲጊዛ ጋር ብዙ አሉ የሚመጡ ኦሮሞኛ አርቲስቶች ደግሞ አንዷለም ጎሳ በጣም ወንድሜ ነው በጣም ድምጹን በጣም ነው ማደንቀው ዮሰን ጌታሁን አሉ ብዙ ሰዎች ጆርጅ አቦ የሚባል አፋን ኦሮሞ አርቲስቶች ናቸው ሌላም ብዙ ሰዎች ይመጣሉ የተለያዩ መድረኮችና ኮንሰርቶች ላይ ተሳትፈዋል ብዙ ወደ 5 አመት ሸራተን ሰርቻለሁ ኦፊስ ባር ዛጎል ባንድ ይባላል ባንዳችን ብዙ አርቲስቶች አግኝቻለሁ እዛ ከጋሽ ማህሙድ አህመድ ጋር የመጫወት እድል አግኝቻለሁኝ ሌላ ብዙ አርቲስቶች አሉ ኮንሰርቶች ደግሞ ከተለያዩ አርቲስቶች ጋር ሰርቻለሁኝ ብዙ ናቸው ስለዚህ ብዙ እድል ነበሩ ማለት ነው አዎ አንዳንድ ጊዜ ሙዚቃ ላይ መስራት ያለው ስሜት ምን ይመስላል እንደ ባለሙያ ያው ደስ ይላል በጣም ደስ ይላል ነፍሱን ይማረውና ከጋሽ አሌክሳ ጋር መድረክ ላይ ሰርተናል ደስ ይላል በጣም ኢንተረስቲም ስለሆነ ነው በጣም የምወደው ሙዚቃ ስለሆነ ያው ጥሩ ስሜት ነው ያለኝ ከዚህ በኋላ ዮብን በምን እንጠብቀው ያው ብዙ ስራዎች አሉ ስቱዲዮ ውስጥም
ሞር ስቱዲዮ ውስጥ ብዙ ያሳለፍኩ ነው ብዙ አልበሞች አሉ። አሁን ላይ እንግዲህ ብዙ ሙዚቃዎች ይሰራሉና እንደ ሙዚቃ ባለሙያ እንዴት ታያለህ? ማለት የድሮ ሙዚቃዎች አሉ አሁን ደግሞ ዘመን ያመጣቸው ሙዚቃዎች አሉና እንደ ባለሙያ ምን ይመስላል ያለህ ታይ? ያው እኔ በርግጥ ታዳጊ ባለሙያ ነኝ ብዙ ገና መስራት ይጣበቅብኛል። ግን አሁን ላይ የሚመጡት ዘፈኖች አንዳንድም ጥሩ ነገር አለ አንዳንዴ ደግሞ እንደ ድሮ ማይጣፍጥ ነገር አለ። በርግጥ እኔም የድሮዎቹ በጣም አርናቂ ነኝ። ግን አሁን የሚመጡ ሙዚቃዎችም ጥሩ ጥሩ ሙዚቃዎች አሉ። የነ ሮፍና የነ ዮሐና ብዙ አርቲስቶች እየመጡ ነው ጥሩ ጥሩ ነገር ይዘው እና በደንብ እንደ ድሮ ታሽቶ ቢሰራ እላለሁ። ያው እኔ በርግጥ ታዳጊ አርቲስት ነኝ። ግን ድሮ እንደሚነግሩን ከሆነ አንድ ዘፈን ሲሰራ በደንብ አሽተው በጣም በጥሩ ሁኔታ ነው ይሄው ስካሁን ጆሮአችን በሚጣፍጥ መልኩ ነው የምንሰማው እና እንደዛ ብንሰራ ባይ ነኝ። ስለነበረን ቆይታ እጅግ አርግ ያመሰግናለሁ። ግን ቀደም የሞከርኩት ሙዚቃ ነበርና መቼ መጥቼ ልሰደው? ከአንድ ሳምንት በኋላ ቀደም እንደነገርኩሽ አንድ ዜማ አለች እሷን ሰጥሽና ከወደድቻት ታጠኛትና ከአንድ ሳምንት በኋላ እንሞክራታለን እስኪ። እሺ አመሰግናለሁ። እሺ ቴንክ ዩ። ተመልካቾቻችን ስትከታተሉት የነበረው ፕሮግራማችን ይሄንን ይመስል ነበር። ከቀሪ የዘና ሀገሬ ፕሮግራሞች ጋር መልካም ጊዜ ያመላችሁ።
put it. Yenny and Honey, but as fine, put it. Yet they long for me, take a second. And by a cadence, hacking a home.